رأيي هنچن يا توعد هايمان هنچنن ماس فافات بيتا كريستيانا هنچننم متب عندنا قرن قرأتونا ودرتون قرنيد ونقلن كما دامت يبلت بيتا كريستيانا هنچن تلك استمروا يلات سلازيك تولدون عندبتنا لبون ودى ماستوال اكزيابيري مدلسلن اهم قطع من ادو ودى لوتو تمرتنو لكا تقوان قبر مسكال هيلا مسكال ودى تمرتنين بسم عاب وولد ومنفس قدوس اهدو عملاك امين يتكبرو عباتاتشن يزه تعلق بيتا كريستيان والناس تداداري يتكبراتشو كروك امكا كربم بمدهاني عالم شرنت بدنجل مريم عمالا جنت بكردوس عمالايك تراداي النت بز السفرة يتقنياتشو اجزابه اللجوج اندام انكرماتشو امكوانا درساتشو يزاري تمرتاتشن الرئيس سلازق يمسددو بسؤال ناتشو يماتيوس ونجيل مراف عمست قطر أسر لا يتزعف هاي لكال عملاكاتشن مدهنتاتشن يسوس كرستوس تسدوال جنا يولد تامتس أنون الناتاتشن قدست رنجل مريم تسدالج سعاد كان سماعتات تسدوال مكرات أكبره بحاتيات مسددال بحاتيات مكنيات يتسددو تاباتو جاكين تاكمتوان عدام أباتاتشن هيوان الناتاتشن بحاتيات مكنيات تسدوان كأيدن جنت برهان كمولابت يبرهان لبس كالبسوبت لبسات جوتا غفو برهانات جوتا غفو از اولس بلتو تزازون تلالفو يهات ياتن سدد تسدوال ودج اللما تتلوال يهات يات سدتن وش عهونم ودج عنمنو سدتاتشو بج اللما وس لمنور برهان بلي اللبت بددج اللما لمنور عباتو تشاتشن الناتو تشاتشن عمستشي عمسمتو زمن برهان بمراقوت بعقان انت قر تركتو لعقان انت تهجستو سيطان دابلوس او قستو اتشوان يهات يات سدت يهن يهنن يبلس يبلاتشو لات تموت اللاتشو موت انت موت اللاتشو بلو نبه موتو انقلف تسدد تغرفو تسقايو مكرايو كزابران كاملاكاچو كاباتاچو نتقو نو ياوطاچو دابيلوس اغزابير يطبقاچو كمنت كمودك اغزابير يطبقاچو ككفو نغر اغزابير يسوراچو بقالو كمنور وچي ليلاو ايتقممنا اغزابير يطبقاچو እግራችሁንም እጃችሁንም አንደበታችሁንም ሁሉንም እግዚአብሔር ይጠብቃችሁ። አዎ ሄዋን ባይኗ አይታ ጎምጅታለች በጇ ቆርጣ ወድቃለች ብዙ ነገር ደርሶባቸዋል። በዚህ ምክንያት እነዛ የኃጢአት ስደት የደረሰባቸው ሰዎች ቅጣቱ ለብዙ ዓመት በቅጣት ኖራዋል ማለት ነው። እናቶች አባቶች እህቶች ወንድሞች እና ያ እንዳይደርስብን የኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስለኛ ተሰደደ። ደስ ይበላችሁ ክብር ለመድኃኔዓለም ይሁን። እንግዲህ የጻድቃን የሰማዕታት ስደትን ቀድሞ ለመባረክ የድንግል ማርያም ልጅ ኢየሱስ ክርስቶስ ወደ ግብጽ ተሰደዋል። ጌታችን መድኃኒታችን የጻድቃን ስደት ወደ ግብጽ ለምን አደረክ? ምክንያቱ ምንድነው?
አንደኛው የመጀመሪያው ትንቢቱ እንዲፈጸም በፈጣን ደመና አምላካችን ይመጣል። ሌላው ድምጽ ደግሞ ልጄን ከግብጽ ጠራሁት የሚላል። ይህ ትንቢት አስቀድሞ የተነገረ ትንቢት ነው። ጌታችን አምላካችን ኢየሱስ ክርስቶስ ወደ ግብጽ እንደሚሰደድ፣ ድንግል ማርያም፣ ዮሴፍ፣ ሰሎሜ ወደ ግብጽ እንደሚሰደዱ አስቀድሞ የተጻፈ ስለሆነ አስቀድሞ የተነገረ ስለሆነ ይህ ትንቢት ይፈጸም ዘንድ አምላካችን ወደ ግብጽ ተሰደደ። ሁለተኛው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ የተሰደደው የሲኦል ምሳሌ ስለሆነ ከሲኦል ሊያወጣቸው ተሰደደ። ደስ ይበላችሁ። ከሁሉ በደህና ያለም ከሲኦል ሊያወጣቸው ልጄን ከግብጽ ጠራሁት። አዎ ከሲኦል በዕለት ዓርብ ጥርቅ አድርጎ አውጥቷቸዋል። ከሁሉ በደህና ያለም ይሁን። ከሲኦል እንዴት እንደሚያወጣቸውና እንዴት እንደሚያድናቸው የመጀመሪያው ስደት ግብጽ ተመርጧል ማለት ነው። ሶስተኛው ወደ ግብጽ የተሰደደበት ምክንያት በግብጽ ጣዖት ጠንቷል። የሚያውቁት እግዚአብሔርን ሳይሆን ጣዖት ነው። ነቢዩ ኤርምያስ እንደተናገረው በትንቢተ ኤርምያስ ምዕራፍ 14 ላይ በመጥረቢያ ይቆርጡታል፣ ድንጋዩን አለዝበው እንጨቱን ጠርበው ይሸከሙታል፣ አይን አለው አያይም፣ እጅ አለው አይዳስስም፣ እግር አለው አይሄድም፣ ፈጽሞም እስትንፋስ የለውም። ሰነፎች በልባቸው አምላክ የለም ይላሉ። ሙሴ ሄዶ እስራኤልን ልቀቅ ብሏል እግዚአብሔር ሲለው እግዚአብሔር ማን ነው አለ። አያውቀውም። እግዚአብሔርን አለማወቅ እንዴት ያለ ሞት መሰላል። እግዚአብሔር ማን ነው? ፈርዖን እኮ ነው ንጉስ። ማን ነው ከፈርዖን በላይ እግዚአብሔር አለ። ልብ በሉ። እግዚአብሔርም ስለማያውቁ ባህር ከፍሎ መና እየመገበ ያወጣቸው ሰዎች ሙሴ 40 ቀን ሲና ተራራ ቢቆይ አሮንን ተሰብስበው አምላክ ስራለን፣ እዛ ግብጽ የተውኑን አምላክ ስራለን፣ አለበዛን ቀጥቅጠን እንገላለን አሉ። ሙሴ እስኪመጣ ድረስ ነገ ዛሬ እያሉ እሺ ይሉኛል ብሎ በሉ ከጆሮአችሁ፣ ከእጃችሁ፣ ከጣታችሁ፣ ከአንገታችሁ ያለውን ጌጥ አውልቁና ስጡኝ፣ አምላክ እሰራላችኋለሁ፣ አቅልጫላችሁ። ሰይጣን አነሳስቷቸዋል። ወዲያውኑ ነገ ዛሬ ሳይሉ ወዲያውኑ አውልቀው የጆሮአቸውን፣ የአንገታቸውን፣ የጣታቸውን በሙሉ አውልቀው ጌጣቸውን ሰጡት። ጎሬ ቆፍሮ ቢያቀልጠው የጥጃ ምስል ሆኖ ወጣ ይል። ከዛ በኋላ በሉ አምላካችሁ ይሄ ነው አላቸው። እየበሉ እየጠጡ ለዛ አምላክ ልክ እንደ ግብጽ ሲሰግዱ ሙሴ ከተራራው መጣ ይላል እና ልቡ ተነካ ይላል። ልቡ ተነካ፣ ተናደደ፣ ጣዖቱን መታው ይላል። በጣዖቱ ፍቅር የተማረኩ ሰዎች ግንባራቸው ላይ ምልክት አወጡ። አባት ልጁን ልጅ አባቱን አይማረው አለ እግዚአብሔር። 3000 ሰው ታረደ። እንደዚህ ጣዖቱ የጠናበት ልባቸው የተማረከበት ስለሆነ ጣዖቱን ለመደምሰስ የኛ ጌታ የድንግል ማርያም ልጅ ከእናቱ ጋር ወደ ግብጽ ተሰደደ። ክብር ለመድኃኔዓለም ይሁን። አዎ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ጀምራችሁ ስትመለከቱ እነሆ የግብጽ ጣዖት ይርዳሉ ይንቀጠቀጣሉ አለ። ክብር ለመድኃኔዓለም ይሁን። የእኛ ጌታ የድንግል ማርያም ልጅ በግብጽ ሲገኝ ጣዖቶቹ እየራዱ እየተናዱ ወደቁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ወደቁ። ይህ ጣዖት ለማፍረስ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ተሰዷል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ አፍርሷል።
አራተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከናቱ ጋር ከዮሴፍ ጋር ከሶሎሜ ጋር ወደ ግብጽ የተሰደደበት ምክንያት በግብጽ ጣዖቱ አምላካቸው ስለፈረሰ ኦርቶዶክስ ተዋህዶ ሃይማኖትን ለማጽናት ተሰደዋል ሲባል ቅብለ በዳና ያለን ነው። አዎ ዓለም እስኪያልፍ ድረስ ወልድ ዋህድ ብላ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደምናምን ሁሉ የማርቆስ ወንበር ጸንታ የምትኖርበት ግብጽ ናት። ደስ ይበላችሁ ክብር ለመድኃኔዓለም። ሃይማኖትን ለማጽናት ተሰደዋል። እናቶች፣ አባቶች፣ እህቶች፣ ወንድሞች እንግዲህ እነዚህ አራት ነገሮች አዎ ጌታ ኢየሱስ ክርስቶስን ወደ ግብጽ እንዲሰደድ አድርጎት 3 አመት ከ6 ወር በግብጽ በረሃ ቆይቷል። መቤታችን አው ገና 15 አመት ህፃን ነች ወጣት ናት። ጌታችን የ2 አመት ህፃን ነው። እንግዲህ እሱን ይዞ ዮሴፍ ቀድሞ ሶሎሜ ተከትላ ድንግል ማርያምንና ኢየሱስ ክርስቶስን ይዘው የጽድቅን ስደት ተሰደዋል። ደስ ይበላችሁ ክብር ለመድኃኔዓለም ይሁን። እናቶች፣ አባቶች፣ እህቶች፣ ወንድሞች በስደት መካከል ብዙ ረሃብ አለ፣ ጥም አለ፣ ችግር አለ፣ መከራ አለ፣ ፈተና አለ፣ ብዙ ነው። ስደት እንግዲህ እንደምታውቁት በዚህ በዘመናችን ያለው ስደት ብዙዎች እንጀራ ፍለጋ ሲሄዱ በሽፍቶች ተይዘው አንገታቸው ተቆርጧል። ሃይማኖታቸውን ለውጠዋል። ማህተማቸው እንዲበጥሱ አድርገዋል። የጸኑት ደግሞ አንገታቸውን ሰጥተዋል። ሃይማኖታችንን አንለውጥም፣ ማህተማችንን አንበጥስም ብለው አንገታቸውን በጥሰዋቸው ሰማዕት ሆነዋል። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። መጽሐፍ ቅዱስ ያለው እንዲህ ነው፣ እንቋችሁን በእራያዎች ፊት እንዳትጥሉ ተጠንቀቁ። እንቁ የተባለ ሃይማኖት ነው። በእራያዎች ፊት፣ በካህዴዎች ፊት፣ በአህዛብ ፊት ሃይማኖታችሁን እንዳትጥሉ ተጠንቀቁ ተብላችኋል። እራያ የተባለ አሳማ የተባለ እምነት የሌለው አዎ ክህደት የጸናበት ጣዖት የጸናበት ልብ በሉ። ዛሬም ኢትዮጵያ ውስጥ መሬት ተነቃንቋል አይደለም? ምን ስናረግ ተነቃነቀ? ምን ስናረግ ውለን ነበር? ስትዩት ራሳችሁን ፈትኑት። እግዚአብሔር ደስ ብሎት ወይስ ከፍቶት ነው? ናያችሁ እግዚአብሔርን ማሳዘን እኮ ይኸውላችሁ። በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ተመልከቱ። ተዘጋጅታችሁ ጠብቁ ይላል እግዚአብሔር። ሌሊት መጣ፣ ቀን መጣ፣ ጠዋት መጣ፣ ማታ መጣ፣ ቀትር መጣ፣ አታውቁምና ተዘጋጅታችሁ ጠብቁ። ስንቶቻችሁ ተዘጋጅታችኋል? መዘጋጀት ግን ያድናል። መዘጋጀት አያስደነግጥም። የተዘጋጁ ሰዎች ከዚህ ከመቃብሩ ተነስተው ወደ ታላቁ አገር ይገባሉ። ደስ ይበላችሁ ክብር ለመድኃኔዓለም። ወደ ታላቁ አገር በኃጢአት ስደት ውስጥ ያላችሁ ውጡ፣ ግድ የላችሁ። በኃጢአት ከቤተ ክርስቲያን ተሰዳችሁ፣ በኃጢአት ምክንያት ወድቃችሁ የክፉ ቀን ብቻ አይደለችም ቤተ ክርስቲያን። ስደታችሁ፣ ሩጫችሁ፣ መሽቀዳደማችሁ ወደ ቤተ ክርስቲያን በሰዓት በጊዜ በቀን በብርሃን በብርሃን። አዎ አሁን ጣዖቱ አልፏል። አሁን የኃጢአት ጊዜ አይደለም፣ የጽድቅ ጊዜ ነው። አሁን ጨለማው አልፏል፣ ጨለማው ተወግዷል። ደስ ይበላችሁ ክብር ለመድኃኔዓለም ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጨለማው ተወግዷል ይላል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። ሆኖ ጨለማው ተወግዷል። ታዲያ ጨለማው ተወገደ፣ ጣዖቱ ከወደቀ
ወደግዚአብሔር ለመገስገስ ወደግዚአብሔር ለመምጣት ማን ያዘ ጫት ሲጃራ ደም መፋሰስ ጥል እግዚአብሔርን ማሳዘን ምን ያስፈልግ? እግዚአብሔር ከኛ ጋር ሆኗል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል ማርያም ተወልዶ እግዚአብሔር ከኛ ጋር ሆኗል። ደስ ይበላችሁ። ክብር ለመድኃኒዓለም። ሰው እግዚአብሔርን ትቶ እንዴት ጣዖት ያመልካል? ሰው እግዚአብሔርን ትቶ ወደ ጨለማ እንዴት ይጓዛል? ወደ ግብረ ሰዶማውያን እንዴት ይጓዛል? ግብረ ሰዶማውያን ዓለምን አስጨንቀውታል። ሐሰተኞች ነፍሰ ገዳዮች ደማምሳጆች ዓለምን አስጨንቀውታል። የኛ ስደት ወደ ቤተ ክርስቲያን ነው። የኛ መዳን ወደ ቤተ ክርስቲያን ነው። የኛ መምጣት ወደ ግብ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ቤታችሁን ሸጣችሁ ገንዘባችሁን ለድሃ ሰጣችሁ የተሰደዳችሁ ብፁዓን ናችሁ። ደስ ይበላችሁ። ክብር ለመድኃኒዓለም። ቅዱሳን ሐዋርያት መሬታቸውን ሸጠዋል ለወንጌል። ቤታቸውን ሸጠዋል ለወንጌል። ቤተ ክርስቲያን ሰርተዋል። አዎ እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ አዎ ቤታችሁን ሽጡ መሬታችሁን ሽጡ አዎ ለድሃ ሰጣችሁ ተከተሉኝ ለእናንተ የዕለት ጉርስ ያመት ልብስ ይበቃችኋል። ከዚ ወዲህ ያለውን አዎ ለድሆች ሰጥተ ተከተለኝ ብዙ ትሆናለህ ነው ያለው። ደስ ይበላችሁ። ክብር ለመድኃኒዓለም። አሁን የምትመጸውቱበት ጊዜ ነው። አሁን የምትጸልዩበት ጊዜ ነው። አሁን የእግዚአብሔርን ቤት የምታነጹበት ጊዜ ነው ወገኔ። ራሳችሁን ለእግዚአብሔር ስጡ ወገኔ። የተጣላችሁ ታርቃችሁ፣ ኃጢአት የሰራችሁ ንስሐ ገብታችሁ ራሳችሁን ለእግዚአብሔር ስጡ። ልጅ ሆይ ልብህን ስጠኝ። ወርቅህን አላለም፣ ብርህን አላለም፣ ቤትህን መኪናህን አላለም። ምንህን ስጠኝ? ልብህን ስጠኝ ወገኔ። ልባችሁን ከሰጣችሁ ደግሞ ንብረታችሁን በሙሉ እግዚአብሔር ይጠብቃል። ክብር ለመድኃኒዓለም ይሁን። ደስ ይበላችሁ። ንብረታችሁ ይጠብቃል፣ ሕይወታችሁ ይጠበቃል፣ ከእግዚአብሔር ጋር ትሆናላችሁ። ልጄ ሆይ ልብህን ስጠኛል ወገን። ቅዱስ ጳውሎስ እንደነገረን ልጅ ነህ እንጂ ባሪያ አይደለህም። ክብር ለመድኃኒዓለም ይሁን። ልጅ ነህ እኮ። ከዚህ በኋላ ወላጅ እንደሌላቸው ልጆች አልተዋችሁ። የድንግል ማርያም ልጅ እንዲህ ነው ያለው። ክብር ለመድኃኒዓለም ይሁን። አልተዋችሁም። በቃ እኛንን እምቢ አልነው፣ እሱ መቼ ተዋል? ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ጽድቅን ያዙ። ግድ የላችሁ። እኛ መሬት ቢንሸራተት፣ መሬት ቢንቀጠቀጥ፣ ሰማይ ቢደፋ ከአምላካችን ጋር ከሆን የሚያስደነግጠን ነገር አለ? የሚያስፈራን ነገር አለ? ተዘጋጁ። በቃ መዘጋጀት። ሞት የሚያስፈራው ለኃጢአተኞች ብቻ ነው። የአርሴማን ገድል አንብባችሁ ከሆነ ከአርሴማ ጋር አንገታቸው የተቆረጡ ደቀ መዛሙርቶች ነበሩ እና አንዷ አልጋ ላይ ተኝታ ነበር እና አሟት አልጋ ላይ ተኝታ ነበር እና ድምፃን ከፍ አድርጋ እባካችሁ ከእህቶቼ ከጓደኞቼ አትለዩኝ፣ እኔ አልጋ ላይ ተኝቻለሁ፣ እባካችሁ ግቡና ግደሉኝ አለች። አያችሁ እንዳያመልጣት በረከቱ። ገብተው አንገቷን ቆረጧት፣ ከእነሱ ጋር ሰማዕት ሆና ገባች። ክብር ለመድኃኒዓለም። አያችሁ ቅዱሳን ወደ ሞት እኮ ነው የሚሄዱ። ጻድቃን እኮ ወደ ሞት ነው የሚሄዱ። ምንድን ነው የሚያስፈራችሁ? አትፍሩ ወገኖች፣ ጻድቃን ወደ ሞት ግደሉን እያሉ እኮ ነው የሚሄዱ። አቡነ ገብረ መንፈስ ቅዱስ ዘንዶ፣ እባቡ፣ ጊንጡ በሚተራመሱበት ግብፅ በረሃ ውስጥ 300 ዓመት ኖረዋል። እናንተ አራዊት እባካችሁ ብሉኝ፣ የቅዱሳን ስጋ ለአራዊት ነው እያሉ ለዘንዶ፣ ለነብሩ፣ ለአንበሳው፣ ለዛ ለጊንጡ ቢያቀርቡለት አንበላም እያሉ ሰገዱላቸው። ክብር ለመድኃኒዓለም። አንበላም አንተ ነው 562 ዓመት ልብበ ቅዱሳን ወደ ሞት ነው። ሞት እኮ ከፈጣሪ ጋር ያገናኝ። ቅዱስ ጳውሎስ ለዚህ ነው ብሞት ወደ ፈጣሪ እሄዳለሁ፣ ከኢየሱስ ጋር ከኢየሱስ ክርስቶስ ጋር እገናኛለሁ፣ ግን ለእናንተ ትንሽ ብቆይ ጥሩ ነው አለ። ክብር ለመድኃኒዓለም። ለማስተማር ለስራ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ጽድቃችሁ ጽድቅ እንዲሆን
صدق هونو اندي قطر صوم صلوات سجدات مزوات اتشن يازو تادنا اتشوال نانت عبات يبروكات برابا بلاتشوي بتما دتاتشوي بتارز على بساتشوي بتامم تيكاتشوي بتاسر اسفتاتشوي نانت عبات يبروكات نو ده من قصة سمعت كبو بلو تاقبات شوالي جسي بلا شكب لبداري اوه تاقبات شوالي صدق مالتي كفرت يعزنال سلزي ناتوش عباتوش هدوش واندموش سلزي هد كبال يمي سددو بزوان ناتشو لاستمارن لمكارن لغسسن للوولا ملاكاتشن كبر مسكان ايدرسو أكلي نسكي مريم كسلام كسول جيورجيس أكلي نسكي مريم كسلام كسول جيورجيس كباب غير عور كباب غير عور كأكلي نسكي كباب غير عور كباب غير እግዚአብሔር አመስግኑላችሁ ቸሩ አምላካችን በቸርነቱ በመረቱ በይቅርታው ጎብኝቶን በዚህ በቅድስናው ስፍራ ተገናኝተን እንድንማር እንድንመከር እንድንገሰጽ በበረከት እንድንጎበኝ ፈቀደልን ያባቶቻችን አምላክ ይክበር ይመስገን ለመመራችን ቃለ ሕይወትን ያሰማልን ያገልግሎት ዘመናቸውን ይባርክልን ይቀድስልን እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን ህፃናቱን በጥበብ በማስተዋል እግዚአብሔር ያሳድግልን አረጋውያኑን ይጠብቅልን ዝናቡን የበረከት ዝናብ ያድርግልን የሁላችንን ፍጻሜያችን ያሳምርልን አባታችን ሆይ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ውድ ተመልካቾቻችን ቅዱስ ጳውሎስ እንዳለ እለት እለት የሚከብድብን የአባተ ክርስቲያናት ሁሉ ሐሳብ ነው በኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደ ተመዘገበው ማለት ነው እኛም እለት እለት የሚያሳስበንና እናንተንም የምናሳስባችሁ ረዳት ይሌላችሁ በሳምንት አንድ ቀን የአባተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራ በኩራታችሁ በገንዘባችሁ በማትሪያልም በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን
ቪዲዮ ይሄው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው እንድታግዟቸው ለእናንተ አቀርበናል አመሰግናለሁ ታትግስተከ ወአይማኖትከ በዛቴለት አመበአልከ ሳለነ ለዝከ ለምን በጸሎትከ በትግስተከ بسم الله ومنفس قدوس عادو عملاك عمين يدبرو على في يزماري معاشت ممر مرجت عمرو مجبال اللو بإثيوبيا ورطو دوستو عادو بيتا كريستيان بدوبو قندر عقر سفكت بقنا بيمدر بيتا كنت سر يمتقنيو باجيريك أبلي عارك ماريام يتوالتشو بيتا كريستيان باطيا سيفة عارد زمن منقست باسر عصوست كاسبات عمت مرد የተመሰረተችው አሁን ግን በማርጀቱ በ2011 ዓመተ ምህረት በዘመናዊ በሁለት ጣራ እየሰራነ እንገኛለን ይህ ሲሆን አቅም በማጠታችን ስራው ተቋርጦ ይገኛል ይህ የሚሆነውን አባቶች የምትችሉትን በቅድስት ቤተክርስቲያን ስም እርዳታ እንድታደርጉልን እንገልጻለን ይቺ ቅድስት ቤተክርስቲያን ከመቀጠዋ አንድ ይነፍሰ ጥሩ ወደ ደብረ ታቦር ሆስፒታል ስትል ምታይዛ ከርቻኗ አባታች ካይና ታምረ ማርያም አንቦ በሰላም ተገላግላለች አሁን ታምረ ማርያም አዛሬም እየፈወሰች ይገኛል እንዲሁም ጅዋሻ ርግዋሻ ይባል ከተባለው 50 ሜትር ርቀት ያለው ገደል ካናቱ ላይ ያለው ጥርት ሲፈረቀል ጸበል ይፈልቃል ተብሎ አሁን ገደሉ ተሰንጥቆ ጸበሉ ከዚህ አሁን ይገኛል እንደዚያው አሸዋለ መርዳት 500 ከመገንድ ጊዮርጊስ መንተኞች መጣው አሸዋውን አመጣው ጸበሏን ተጠጣው በከወዳቸው አራዊቱ ነፍስ ያለው እየወጣ የምትፈውስ ጸበል አለች የቀረው የሥራ የጣራ ኮርኒስ ሥራ የግድግዳ ጂብሰም ቅብ እና የቀለም ቅብ ሥራ የዳር የበረንዳ ሥራ ቅብ ኳርቲስ ሥራ ቅብ የበረንዳ ሥራ አጠቃላይ የቀረን ይሄ ስለሆነ ለቅድስት ጣርክ ማርያም ብላቹ በኢትዮጵያ ንግድ ባንክ 1241936302 ብላቹ ብታስገቡ ይደርሰናል ትብብራቹ አይለን ወስባት ለእግዚአብሔር እንግዲህ የደብሩ ዋና አስተዳዳሪ እንደተናገሩት ይቺ ቤተ ክርስቲያን ጥንታዊና ታሪካዊ ናት ይቺ ቤተ ክርስቲያን በ2011 ጀምረን አሁን ካለችበት ደረጃ እስክናደርስ ድረስ የኦርቶዶክስ አማኝ ተከታዮች በትብብር ድጋፍ ያደረጉልን ከዚህ ደረጃ ደርሳለች ከዚህ ደረጃ ስትደርስ አሁን በገንዘብ ጥረት ምክንያት የቀረብነ የቀለም ቅብ ስራ የኮርኒስ ስራ የኳርቲስ ቅብ ስራ የወለል ሴራሚክ ስራ እነዚህ ስለተቋረጡብን ክርስቲያን የሆነ ሁሉ እንዲተባበረን ጠይቃለን በችግር ላይ ያላችሁ ሰዎች ተሰላችሁ ስለታችሁን የምትሰማ ጥንታዊና ታሪካዊ ታቦት መሆኗን እገልጻለሁ አመሰግናለሁ